official. Zendro official YouTube page. Ne የትግራይ ህዝብ ታዛጅ ነኝ። እኔን ከትግራይ ህዝብ ውጪ አንዳችም ኃይል የማዘዝ ስልጣን ያለው በዚህ ምድር ላይ የለም። ሊኖርም አይችልም አሉ የህዝባዊ ወያኔ ሀርነት ትግራይ ሊቀመንበርና የትግራይ ክልል ርዕሰ መስተዳደር ዶክተር ደብረጽዮን ገብረሚካኤል። የኢትዮጵያ የሃይማኖት ተቋማት ጉባኤ፣ የበላይ ጠባቂ አባቶች፣ የሀገር ሽማግሌዎች፣ መማክርትና ታዋቂ ግለሰቦች ፌደራሉ መንግስትና በትግራይ ክልል መካከል እንዲሁም በመላ ሀገሪቱ ውስጥ የተፈጠረውን ፖለቲካዊ ውጥረት ምክንያት በማድረግ በመቀሌ በተካሄደው የውይይት መድረክ ላይ ቀጠሉ። ዶክተር ደብረጽዮን ገብረሚካኤል ከ60 ሺህ በላይ ህይወት የገበርነው ከ100 ሺህ በላይ ቆስለው አካላቸው የጎደለብን ትግራይና የትግራይ ህዝብ ለሰላም ለድገት እንዲሁም ራሱን በራሱ እንዲያስተዳድር የራሱን ውሳኔ በራሱ ድምጽ ሊተገብር ነው። ዛሬ እዚህ የመጣችሁትን የሀገር ሽማግሌዎች በመላው የትግራይ ህዝብ ስም ያመሰገንኩ ለመሆኑ ከሁለት ዓመት በፊት ጀምሮ ከአማራ ክልል ወደ ትግራይ የሚወስደው መንገድ ሲዘጋ በትግራይ ህዝብ ላይ ጥቃት እንዲሰነዘር ተደጋጋሚ ዶክመንተሪ እየተዘጋጀ መንግስት በሚመራቸው ሚዲያዎች ሲለቀቅ ትግራይንና የህዝቦቿን ሰላም ለማደፍረስና ለማናጋት በየሚዲያዎቹ አመጽ የማስነሳት ስራ ሲሰራ ከኤርትራ መንግስት ጋር በመተባበር ትግራይን ለመውጋት ዝግጅት ሲደረግ የትግራይ ተወላጆች ከመላ ሀገሪቱ ሲፈናቀሉ በድንጋይ ተቀጥቅጠው ሲገደሉና በየእስር ቤቱ ሲሰቃዩ እኮ የት ነበራችሁ? ለምንስ እስካሁን ዘገያችሁ? አሉ ዶክተር ደብረጽዮን ገብረሚካኤል። ተረሳሽ ራሳችንን እድል ራሳችን እንወስናለን በማለት ምርጫ እናካሂዳለን በማለታችን እርምጃ እንወስዳለን በማለት ጦርነት ሲያውጁብን ለመሆኑ የት ነበራችሁ? ለምንስ እስካሁን ዘገያችሁ? ዛሬ መቀሌ ከመጣው የሃይማኖት አባቶችና የሀገር ሽማግሌዎች መካከል ትግራይን የሚወክል ሽማግሌ ሲያልተካተተው ለምንድን ነው ሲሉም ጠይቀዋል ዶክተር ደብረጽዮን ገብረሚካኤል። ዶክተር ደብረጽዮን ገብረሚካኤል ያነሷቸው ወሳኝ ጉዳዮች ብዙ ቢሆኑም በመላ ሀገሪቱ ያሉ ሚዲያዎች፣ ሁሉም የፖለቲካ ድርጅቶችና መላውን ብሔር ብሔረሰቦችና ህዝቦችን የሚወክሉ የፌደራሊስት ኃይሎች የሚሳተፉበት ነጻ ሀገራዊ የውይይት መድረክ መዘጋጀት አለበት። ከህወሓትና ከትግራይ ክልል መንግስት ጋር በድብቅ የሚደረግ ውይይትን አንቀበልም አሉ ቆፍጠን ብለው ዶክተር ደብረጽዮን ገብረሚካኤል። በህዝብ ድምጽ እንጂ በኮሮና ስልጣን መያዝ አይቻልም። ትግራይ ላይ ኮሮናን እየተከላከልን ምርጫ እናደርጋለን ሲሉ የህዝባቸውን አቋምም ገልጸዋል ዶክተር ደብረጽዮን ገብረሚካኤል። ተረሳሽ ማጮቻችን በዚሁ በመቀሌ በተካሄደው የውይይት መድረክ ላይ የተገኙት ታጋይ ሞንጆሪ ነው። የጦርነትን አስከፊነትንና የሰላምን አስፈላጊነትን በወሬ ሳይሆን ስለኖርንበት እናውቀዋለን። ስለዚህም ከአራት ኪሎ ጥይቱ አልተተኮሰችም እንጂ በተደጋጋሚ ጦርነት ታውጆብናል። እኛ ግን ወደ ጦርነት ተመልሰን መግባት አንፈልግም። ጦርነት አንፈልግም ማለት ግን መብታችንን አናስከብርም ማለት አይደለም ሲሉም ተደምጠዋል። የህዳሴ ግድብን ጉዳይ አሜሪካ ድረስ ይዘን ሄደን በሀገሪቷ ሉዓላዊነት ላይ ችግር የፈጠርነው እኛ አይደለንም። የትግራይ ህዝብና መንግስት ለመላው የኢትዮጵያ ህዝብ ሰላም፣ ልማትና ዲሞክራሲ ዋጋ የከፈለ የሚገባውን ግን ያላገኘ ህዝብ ነው። ከፍተኛ የፌዴራሉ አመራሮች ወደ ትግራይ የሚላክ በጀት መብራትና ቴሌ ይቋረጥ እኮ ብለዋል። በፌዴራል የነበሩ የትግራይ ተወላጆች ከካቢኔ አባልነት ተጠራርገው ወጥተዋል። ይህ ሁሉ ሲደረግ እናንተ የአገር ሽማግሌዎች፣ የሃይማኖት አባቶች፣ ታዋቂ ግለሰቦች ዝምታን እኮ ነው የመረጣችሁት ያሉት ደግሞ ታጋያ
አስመላሽ ወልደ ስላሴ አባይ ነፍሶ ናቸው። አድማጮቻችን ህዋትና የትግራይ ህዝብ ከትግሉ ወቅት ጀምሮ የገጠማቸውን አስቸጋሪ ፈተናዎች ሁሉ ተቋቁመው ያለፉባቸውን መንገዶች ሁሉ ዛሬም በመጠቀም ትግራይን ወደ ለውጥና እድገት ይመራሉ። የመላው ተጋሩ እግር መሸከም በሚችለው አቅም በፍጥነት መሮጥ ከቻለ በትክክለኛው መንገድ ላይ ነውና ያለው የትግራይን ህዳሴ ከማረጋጋት የሚገታ ምንም ነገር ማንም ኃይል እንደሌለ እርግጠኞች ነን። ለማንኛውም አድማጮቻችን የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ታዋቂ ግለሰቦችና የሚዲያ ባለሙያዎች የፖለቲከኞች ፕሮፓጋንዳ ሰለባና መሳሪያ በመሆን ተጽዕኖ ስር ባለመውደቅ ኡነትን ደጋግማችሁ ማረጋጋት ተቀዳሚ ተግባራችሁ ይሁን እንላለን። የአራት ኪሎ አቅመቢሱ አብይ አህመድ አሊ ትግራይን የሚያሳስባት አንዳች ነገር እንኳን አለ ብዬ ባላምንም የትግራይንና የህዝቦቿን ብሔራዊ ደህንነት ጥቃት ውስጥ ሊከት የሚችልን ማንኛውንም ሂደት ትግራይ በጥንቃቄና ትኩረት በመስጠት ትከታተላለች። ፖለቲካዊና ወታደራዊ አቅም ያላት የበላይ ሀገር ትግራይ እንጂ ኢትዮጵያ ለመሆኗን የሁሉም ልቦና ያውቃል። እውነትን ከመናገር እውነትን ከመመስከር ማንም አክራሪ ጽንፈኛ፣ ማንም የአሃዳዊ ስርዓት ናፋቂ፣ ማንም የደርግ ቡችላና ርዝራሽ ፈጽሞ አቆመኝም። እውነት ያሸንፋል። አርቲስት ሰለሞን ተካልኝ ማሃሪ ነኝ። ወባተለከስ ከምትሕዚ ሳይንሳው መብረካው ደንም ወገቡ ስከለደ ማህሚታ በስርት ተጥቀማ ቀደም መርአያ መልነት ወዳለኻ አብዱ ፈዓል አለ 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 መልሐዘም ይኸውስ ታዛጅ ነኝ። እኔን ከትግራይ ህዝብ ውጪ አንዳችም ኃይል የማዘዝ ስልጣን ያለው በዚህ ምድር ላይ የለም ሊኖርም አይችልም አሉ የህዝባዊ ወያኔ ሀርነት ትግራይ ሊቀመንበርና የትግራይ ክልል ርዕሰ መስተዳደር ዶክተር ደብረጽዮን ገብረሚካኤል። የኢትዮጵያ የሃይማኖት ተቋማት ጉባኤ፣ የበላይ ጠባቂ አባቶች፣ የሀገር ሽማግሌዎች፣ መማክርትና ታዋቂ ግለሰቦች፣ ፌደራሉ መንግስትና በትግራይ ክልል መካከል እንዲሁም በመላ ሀገሪቱ ውስጥ የተፈጠረውን ፖለቲካዊ ውጥረት ምክንያት በማድረግ በመቀሌ በተካሄደው የውይይት መድረክ ላይ ቀጠሉ። ዶክተር ደብረጽዮን ገብረሚካኤል ከ60,000 በላይ ህይወት የገበር ነው፣ ከ100,000 በላይ ቆስለው አካላቸው የጎደለብን ትግራይና የትግራይ ህዝብ ለሰላም ለድገት እንዲሁም ራሱን በራሱ እንዲያስተዳድር የራሱን ውሳኔ በራሱ ድምጽ ሊተገብር ነው። ዛሬ እዚህ የመጣችሁትን የሀገር ሽማግሌዎች በመላው የትግራይ ህዝብ ስም ያመሰገንኩ። ለመሆኑ ከሁለት አመት በፊት ጀምሮ ከአማራ ክልል ወደ ትግራይ የሚወስደው መንገድ ሲዘጋ በትግራይ ህዝብ ላይ ጥቃት እንዲሰነዘር ተደጋጋሚ ዶክመንተሪ እየተዘጋጀ መንግስት በሚመራቸው ሚዲያዎች ሲለቀቅ ትግራይንና የህዝቦቿን ሰላም ለማደፍረስና ለማናጋት በየሚዲያዎቹ አመጽ የማስነሳት ስራ ሲሰራ ከኤርትራ መንግስት ጋር በመተባበር ትግራይን ለመውጋት ዝግጅት ሲደረግ የትግራይ ተወላጆች ከመላ ሀገሪቱ ሲፈናቀሉ በድንጋይ ተቀጥቅጠው ሲገደሉና በየእስር ቤቱ ሲሰቃዩ እኮ የት ነበራችሁ? ለምንስ እስካሁን ዘገያችሁ? አሉ ዶክተር ደብረጽዮን ገብረሚካኤል። ተረሳሽ አሃ ተረሳሽ እንዴት ይረሳል እንዴት ይረሳል ተረሳሽ
ራሳችንን እድል ራሳችን እንወሰናለን በማለት ምርጫ እናካይዳለን በማለታችን እርምጃ እንወስዳለን በማለት ጦርነት ሲያውጁብን ለመሆኑ የት ነበራችሁ? ለምንስ እስካሁን ዘገያችሁ? ዛሬ መቀሌ ከመጣው የሃይማኖት አባቶችና የሀገር ሽማግሌዎች መካከል ትግራይን የሚወክል ሽማግሌ ሲያልተካተተው ለምንድን ነው ሲሉም ጠይቀዋል። ዶክተር ደብረጽዮን ገብረሚካኤል ተረሳሽ ዶክተር ደብረጽዮን ገብረሚካኤል ኦፊሻል ዛንድሮ ኦፊሻል ዩቲዩብ